ሲቅለሰለስ ስልክ ሲያወራ ራሱ ልንሞት ነው ልታነቅ ነው። ያንተ ዘይት እንደሚገዛ መንገድ ነው ደሱ። እውነት ነው ሊያረክሰን የሚመጣ እግዚአብሔር ያርክሰው። አሜን። ያርክሰው ከላያችሁ ይችሉበታል ቋንቋ ያወርዱና እና የሌለን አፍንጫ ይነግሩ። አሁን እኔ አፍንጫ መቼ ነው ረጅም ሆኖ የሚያፈ ያለችው ነ ግን ስራ ይሰራ ግን ይዋሻል። አቤት አፍንጫ እንደዚህ እስክል ድረስ ማለት ያለዝመዋል ቁመት የሌለ ብቻ ምታለው ሰው በስማ ምንሉ። ምክንያቱም መጽሐፍ ቅዱሴን ነው የሚናገረው። ምሳሌ ምዕራፍ አምስት ላይ በከተማ ጫፍ ላይ ትቀመጻለች ይችላል፣ አይኗን ታስለመልማለች ይችላል። በቃ እግዚአብሔር ይገልብጠው። እግዚአብሔር ይገልብጠው። ሚስት ያለን ባል ያላችሁ ያገባችሁ ያላገባችሁ፣ ይሄ ወጥመድ በኢትዮጵያ ላይ በደንብ ተዘርግቷል። እንዲያውም ሰይጣን ኢትዮጵያ የሴክስ ቱሪዝም እያደረጋችሁ የትኛውን ፈረንጅ ስማው ጥቁር ስማው ኢትዮጵያ ቆንጆ ናቸው ይላል። ቆንጆነታችን ግን ሊያገቡ ነው አይደለም። ትዳር ከኛ ጋር መሰረት የተጠቀሰ የእግዚአብሔር ጋብቻ ይፈጽመዋል። አርባ ሶስት ዋጋ ይተኛል። እግዚአብሔር ግን በዚህ መንፈስ ምድራችንን የገዛ የዝሙት መንፈስ ይስበለው። ሲጮክ ብላችሁ በኢየሱስ ስም በለው። ስ እንደጨከነ ሰው በእውነት መንቱ ወንድሙ ደግሞ ተፈሰ ቤተሰቡ እያለቀበት እንዳለ ሰው ልክኛ ቡና ምን እንደምንልቅ ሴት ነው የሚሉት። ኢትዮጵያ በዚህ ስታንደርድ እየደረሰች ነው። ዱባይ ደርሰው የሚመጡ እውነተኛ እግዚአብሔር ጸጋ ያላቸውና ነገር የሚለዩ ሰዎች ኢትዮጵያን ሴቶቻችን በአብዛኛው ማለት ነው፣ ሁሉም ማለት ባችልም እስንት ነው የሚሰሩ ቢዝነሱ ነው የሚሰሩ። ስለዚህ ረክሰናል። ኢትዮጵያ መስኮት አይኑ እንትኑ አንገቱን አውጥቶ አርባ ብር ሰላሳ ብር ነው የሚላል ሴቷን ኢትዮጵያ ይንትሽን እናትሽ ቤት ተሞክሮ ወደ ግንብ የቀየረችው ሰርታ ላይ ይችላል። አንዳንድ ኢትዮጵያውያን የሚፈልጉ ለዝሙት ነው ሁሉ። አሁን ግን ለክብር የሚፈልጉን ጊዜ እግዚአብሔር ያመጣል። በዚህ አደባባይ ሆኜ አውቻለሁ። የዝሙት መንፈስ ከኢትዮጵያ ይሰራል። እውነት መንፈሱ ነው የምነግራችሁ። ያ መንፈስ ይሰበራል። ወጣቶቻችንን ያደነ መንፈስ፣ አገልጋይን ያደነ መንፈስ ጸጋው እንዳይጨምር ዮሲን አቀዋለሁ ብዬ ግድ ነግራቸዋል። አሁን ስሰል በልሳን ስሰል እንዴት እንደተባረኩ ለቤርስ እየነገር በአንቺ ልጅ የት ሄዱ አላት። ስር እንዴ መንፈስ ገባ ከልጥፍ ጀሙ ልክ በልሳን ሲጸል መጀመር። አሁን በሚቀጥለው ደግሞ ስመጣ አንተ በልሳን እየጸለ ሰው መንፈስ ይሞላ አግሬስ ይሞላ። ታዲያ ፓስተር እኔ በዝሙ ተቃጠልኩል ምን ምን እግዚአብሔር ስለበይል እየጸለ ማሰጥ አይፈልግም አይሰግድም ግን ያጋባል። ስለዚህ ወጪ የለሽ ጋብቻ እንፈጽማለን የሚል ማስታወቂያዎች ይለጥፋል። በዝሙት የምትቃጠል ከሆነ ማግባት ታቃጠል። ብሔር ስትመት፣ ብሔረሰብ ስትመት፣ ጸጉር ስትለካ፣ አይን ስትለካ ለእግዚአብሔር ነግረዋሉ። እኔ አይኖ አሎሎ ታ አሎሎ ብዙ የሚያገዳግባ አ አግ እስ ያገባል ሰዎች ለነሱ ሆነን አሜን ማንም በዝሙት የሚቃጠል ከሆነ ምን ይሁን ይላል የራሱ ስራት አለ። አሜን። መተዳደሪያ የሚሆን ነገር ካለ አንድ አራት በአራት ክፍል የሚሆን ካለ አሜን በቾኩቻ ትስራለች። አሜን። የቤታችን ነው ማለት አትችልም። አዲስ ጣራ ያለው ግድግዳ ያለው በወር 300 ብር ከፍለ የምትኖርበት ካለ እኔ ያለው ሳትረግስ አሜን ውርቋ ከስጋ በፊት ሀያ ደቂቃ ይሰጣል። ለአንተ ሀያ ደቂቃ ነው። አንድ ላይ ደግሞ እናገባለን ምትሉ በጉ አሜን የጋብቻ ሪቫይቫል ይነሳል። ኢትዮጵያ አብያተ ክርስቲያናት ላይ ጋብቻ ሪቫይቫል ይነሳል። በምንድን ነው የምትገዝተው ዝሙትን? የኔ ጓደኛ አሁን ካናዳ ነው የሚኖረው። በጣም ከደስ ይፈልጋል። ጌታ ሆይ ስለምን እንትን እንዲህ ማለት ነው ጃንደረባ ነሞ እውነቱ ነው የሚሰግነው። እግዚአብሔር ደግሞ ቢያ ያልተሰገነው ቢያ ያልተሰገነው እውነተኛ ሚስት ይሰጣል። አሜን። ስለዚህ የሚሰርጓችሁ ሚስት ይሰጣል። ክብር ለእግዚአብሔር።
ሁለተኛ በዚህ ጉዳይ ላይ ልናገር ፈልገው ያገባን ሰው ዝሙት አይጠቃም በዝሙት አይወድቅም ብላችሁ አትንገሩ። ይህ ሲኤፍ ብዬ የማስተምረው ትምህርት ያገቡትን አይመለከትም አለ። ጋብቻ ያላችሁ ሰዎች በእግዚአብሔር ፍቅር ለምናችኋል። በጋብቻችሁ ውስጥ ወንዶቻችሁ እናንተ ኢንጆይ እንዲያደርገዋችሁ፣ አሜን አሜን፣ እንዲደሰቱ አሜን። እንኳን እግዚአብሔር አንቺ ይሰራል የምለው ቸርች ሳይሆን አልጋ ላይ እልል እንዲህ አይሰሙም እኮ እንዲህ እንደዚህ አይነት ስብከት ቸርች ውስጥ አይሰሙም። ዝም ነው የሚለው ነገረኛ የምሽት እግዚአብሔር ይፈውስ። ስጦታ ካልሰጠ የሆነ ነገር ጠቅልሎ ካልመጣ ዛሬ ፊቴን አዙሬ ነው ያው ነገር ሁሉ ፊቱ ነው የሚያዞሩብሽ። አንቺ ከባልሽ ጋር ለመተኛት ስጦታ አያስፈልግሽ። ይስማሙ ወንዶች ብቻ ለኔ ቶክ ያለ አሜን አሜን። አሬ ደምራት ጋብቻ ውስጥ ያላችሁ የእግዚአብሔር ቃል ጳውሎስ እንደዚህ አለ፣ ባልና ሚስቶች ለጾምና ለጸሎት ካልሆነ በስተቀር ምን አትበሏል አትከልከሏል። እግዚአብሔር ይባርክ አሜን። አግብቶ አንድ እኮ ግን በዝሙት ይቃጠላል። ዋ ከሚስቱ ጋር ራሱ ሳትስፋይ ማድረግ አልቻለም። አንዴ ወገቤ አመኛል ትላለች፣ አንዴ እግሬ አመኛል ትላለች፣ አንዴ ጣቴ አመኛል፣ አሁን ጸጉሬ መስራ ቤትሽ ከባድ እንደሆነ እናውቃለን። ስራ ከባድ እንደሆነ ባስ ላይ ተጋፍተሽ እንደምትመጭ እናውቃለን። ግን ሽሮ ወጡን ቀንሹና አንድ አይነት አድርገሽ ማለት ነው ለባልሽ ጉልበት አስገባ። ምክንያቱም ከአንቺ ጋር ኢንጆይ ማድረግ ካልቻለ መስሪያ ቤት ራሷን ቀድሳ ለሱ አዘጋጅታ ምትመጣለች። እስቲ የሚስማማ ሰዎቹን ያሳያል። ነው ቤት ውስጥ ባል ሳትስፋይድ መሆን ካልቻለ ውጭ ልናገር እንዴት እንጂ ይች እኮ ቡና ቤት ላይ ያለችዋ ሴት እኮ እንትን ጫፍ ድረስ እንደ ኒንጃ ለብሳ አይደለም የምትመጣው። እዚህ ጋር ነው ቀሚሶ አካሄዷ ራሱ እኮ አከብታ ነው። እዚህ ጋር ለሀጢያት ሁሉ ነገር የተደገሰ ነው። ያንን ሁሉ መናቅ የሚችለው ቤት ውስጥ ምን ሲያደርግ ነው? እንጆይ ማድረግ ሲችል። አሜን። እንዴት ነው ሲኤፍን መከላከል የምችለው? ያላገባችው ስራ ያዙና ቶሎ ስራ ግቡና ከዛው ውስጣ አሜን። ያንን መታችሁ ቸርች ላይ እንነጋገር። ቢሮን ፓስተር እኔ ማግባት እፈልጋለሁ፣ እግዚአብሔር እጮኛ ሰጥቶኛል፣ የትም በየጥጋ ጥጉ ላይ መርከስ አልፈልግም። አሜን። እግዚአብሔር በሰጠኝ ሚስት እጮኛ ተስማምተናል። ማጋባት ላለማግባት የሚያደርስ ምንም ነገር የለንም። ማግባት እፈልጋለሁ። ሁለተኛ በምንም ተአምር ባልና ሚስቶች በቤታችሁ እባካችሁ በእግዚአብሔር ስም ልለምናችሁ፣ የትኛውን ባል እኛ ፕሮሴክስ የምናደርገው በስድስት ወር አንዴ ነው ካልሽ ባልሽ በየቀኑ ውጭ እያደረገ ነው ማለት ነው። ሚስቴ ምንም እንትን የላትም ፍላጎትም የላትም። እግዚአብሔርን ጠይቁት። ፍላጎት ሳይነት የረሳው ፍላጎት የለም። እግዚአብሔር ጉምሩክ አይደለም፣ አይሰርቅም። አሜን። ሰርቆ ፍላጎትን አይወስድም። ስለዚህ ባልም ፍላጎት አለው፣ ወንድም ፍላጎት አለው። ቤታችሁን እንጆይ አለው። አሜን። ያኔ ቤታችሁ ምን ይሆናል? የብርታት ቦታ ይሆናል። ስለዚህ ሲኤፍ የሚባለው የመጀመሪያ ምንድን ነው? ፋይናንስ። ሁለተኛ ምንድን ነው? ሶስተኛ ፊሜል። ስለዚህ ፊሜልን በሚመለከት በተቻለ መጠን ይሄ ነው። ሌላው በፊሜል ላይ ለመናገር የምፈልገው በተቻለ መጠን ማለት ነው፣ በተቻለ መጠን ማለት ነው። በእግዚአብሔር ቅድስና ይህንን የምነግራችሁ አሜን። የትኛው ወንድ ብርቱ ነኝ ብሎ አስብ። እኔ አልወልቅም ምናምን ምንም ችግር የለም ብለህ ራቁቷን ከምትሄድ ጋር አብረህ ተቀምጠህ ከዚህ ኤርትራ ድረስ ባስ አትሳ፣ ገና እዚህ አዲስ አበባ ሳትወጣ ትቀልጣል። ከዛ ዘፈን ሁሉ ምናምን ትጀምራል። አሜን። አጠገብ የምትቀመጥ ሴት፣ አብረሃት የምትሄድ ሴት፣ ቢሮ የምትውል ሴት፣ የምታማክራ መንፈሳዊ ሴት፣ በማንም በምንም ታምር ጸጋ ቢሞላበት ጡት ላይ እጅ ጭን አትሰል። አሜን። እስቲ ቆይ እዚህ ጋር ልሳም ብለህ ጠጋ ብለህ አትሳም። ከሳምክ እዚህ ጋር ሳም። አሜን። ሴቶች እዚህ ጋር ምልክት አድርጉላቸው፣ ወንዶች እዚህ ጋር ምልክት አድርጉላቸው። እዚህ ገብተህ አትሳም። በጣም ነው እንትን የምትል ብረት አለበት ግማ። እኔ ያስተማረኝ እግዚአብሔር ሰው ሐዋርያው ሰው ምን አለ? ልክ ሴት ስጨብጣን ድርም ካደረጋት አቁመዋል። ከመጣብ ማለት እንጂ ስቶፕ። ስለዚህ አንዳንዶች ምንም አይመስለኝም ብለህ ሰው አቅፈ የምትሄድ ጡት ድረስ እጅን የምታስገባ ስትናገር ራሱ ለከት የሌለው ንግግር የምትናገሩ ያላገባትን ሴት እጮኛ ያልሆነችውን ሴት ከንግግር በላይ አቤት ዛሬ ሳይሽ ነበር እኮ በልሜ ደግሞ ኳየር ቀርተሽ ደበረኝ በቃ አልመች አለኝ። እኔ ምን እንደምትሰማ ታውቃለህ? ብዙ ነገር ነው እሷ የምትሰማ።
ስለዚህ ፊሜል እንዳይቀረን ከፈለገን እግዚአብሔር ቅድስና ሊስተና አሜን ለዚህ ነው ከዝሙት ምን በሉ ነው የሚለው ሽሾ ሽሾ እግዚአብሔር የመሸሽ ጸጋ ይስጣችሁ አሜን እግዚአብሔር የመሸሽ ጸጋ ይስጣችሁ አሜን እግዚአብሔር የመሸሽ ጸጋ ይስጣችሁ አሜን ለዚህ ነው ትልቅ እግዚአብሔር ሰው አብርሃም ብራንን የሚባለው እኔ በጣም ብዙ ክራንቾችን አስተያለሁ በህይወቴ ግን በአቃት አልወድቅም ብዬ አምናለሁ ምክንያቱም ሁሉ ጊዜ ሚስቴድ ሺ ነው ጽሮ ሁሉ ጊዜ ክሩሴድ ሲያደርጉ ከሚስታቸው ውጭ አይሉ ባይብል ብቻ ሳይሆን በዚህኛው ውጫቸው ማን ሚስት አለች ኬፋ ወንድማችን አለ ሚስቱን ይዞ ምን ይልላል ቅድስና ኮ እንዲበዛለት ልሳን እንዳይጠፋበት አሜን እንደ ፔንዱለም እንዳይዞር አንድ ሴት እንደዚህ ስትዞር እሱ እንዳይ የሚያያት ሚስት አለችው ክብር ለእግዚአብሔር ስለዚህ በእግዚአብሔር ፍቅር እንለምናችሁ እየበረታ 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 ይሄ እንደሚለው ቃል በዳዊት ህይወት ውስጥ የመበረታቱን ምክንያት ፋይናንሳሊ በጣም ለእግዚአብሔር የምንሰጥ ነበር ደግሞ በክብር ደረጃ እግዚአብሔር እዚህ ነው ያደረሰኝ ለአንቺም ለአባትሽ ቤት ንጉስ ያደረገኝ እግዚአብሔር ነው አሜን አሁን ከሆንኩለት በላይ ምን እንለታለሁ እሆንለታለሁ የሚል ያለመታበይ ልብ ነበር ዳዊት በተጨማሪ ግን ፌል ያደረገበት ድካም ውስጥ የገባ ጎንበስ ሴት ነበር ስትታጠቢያ ከዛ በኋላ ነገሩ ይበላሻል እዚህ ያልቀበታል ከዚህ በኋላ ግን እነግራችኋለሁ በህይወታችሁ ያለው ውድቀት ሁሉ ይሰበራል ዛሬ ፓስተር እንዲህ ስትናገር ለእኔ ነው ህይወቴ በዝሙት ወድቋል በዝሙት ጉዳይ ላይ ላቆም ያልቻልኩት እግሬ የሚሄድበታል ቸርች ተካፍዬ እንኳን ዝሙት ነው የሚሄደው ኃጢአት ነው ማግባት እየቻልኩ ለማግባት ድፍረት አጥቻለሁ ቀን መወሰን አቅቶኛል አውጃለሁ እንደ እግዚአብሔር ሰው ይህ አመት ሳያልቅ የብዙዎችን ድግስ እናደርግላቸዋል በዝሙት ተቃጥላችሁ በኢየሱስም አትወድቁም አሜን እንጸልያለን ሁላችንም ማንም ሰው እንዲንቀሳቀስ አልፈቅድም ዛሬ እስራት ይበጣጠሳል ህይወታችሁ በማትሆን ሴት የታሰረ ይህ የእግዚአብሔር መልእክት ነው እንደዚህ መናገር ካልቻልን በስተቀር የእግዚአብሔር ቤት ይረክሳል ለዚህ ነው ትልቅ የእግዚአብሔር ሰው ጉባኤ ላይ ቆመን አቤት ይህ ጉባኤ ይሸታል ቢኮዝ ሰው ሁሉ በዝሙት ወርቋል ቤቱ ሚስት ያለችው በሚስቱ አይርካ ትዳር ሊይዝ የሚችል ሰው አያገባም ከዚህ የተነሳ ይወርቃል ኃጢአት በኃጢአት ላይ ዛሬ እግዚአብሔር ህዝቡን ሊቀድስ ይፈልጋል አሜን ሁላችን እንደተቀመጠን እግዚአብሔር ያክብራችን እግዚአብሔር ያክብራ ሁላችን እንደተቀመጠን የእግዚአብሔር ጸጋ የምንካፈልበት ጊዜ ሆነ በጣም አጭር ደቂቃ ነው የምንጸልይላችሁ እግዚአብሔር በሕይወታችሁ ላይ ያለ ድካም ይሰብረዋል አሜን በፋይናንስ ሊሆን ይችላል በስፒሪቹዋል ወርልድ ሊሆን ይችላል በኩራት